تدقو سمراوي ألف بمن قدي بياري كولاي تلون يالون بدي تلون يالون بدي نفسي الودا تنمو تكاربا لجينا يا ألم داني كريستوس تلونا አባታችን ያለ በሽመና ነበር ምንታደረው አሪፍ ነበር ባለቤቱ ሸመኔ ነው ልብስ ይሰራል እኔ ጠላ ይሸጣል 20 አመት ሙሉ እሱ አይሰራም ግን ባይሰራም ሲኖር ደስ ይላል ነበር ሶስቱም አመራቸውን የሚያምሩ እሱ አማኔል ተኝታ ነበር ፋንቱ አማኔል ተኝታ ነበር አንደኛ ነው ከሴክሽን አንደኛ ነው ተወጣው ልክ ዘጠነኛ ክፍል ተማሪ ያለች ምን እንደነካታላት አባታችን ያለ በሽመና ነበር ምንታደረው አሪፍ ነበር እሱ በቃ በመኪና አደጋ እንደዚህ ሲሆን 20 አመት ሙሉ አልጋ ላይ ነበር ይወጣል እናስገባል ያው ባያ አመት ከሞላ በኋላ ሞተ 20 አመት ሙሉ እሱ አይሰራም ግን ባይሰራም ሲኖር ደስ ይላል ነበር ምንም እቺ ፈሩ ቤቱ እቺ አለች እቺ ጉልበቱ ነው እንጂ ሌላ አይደለም ሌላ ይሄ መልካሙ ይታይናል ፈንታ ይታይናል ኢዮብ ይታይናል አንድ ላይ በሽታይና አይታይንም ለብቻ ታይነሱ እሺ ይዳል ሰዓት ባለ አንዱ ይመታል ስለዚህ እቺ ቤት ነው ምንም ቢሆን አለ ባላሉ የሌለ ይተዋሉ ሌላ የለም ምንም ጡረታ የለም ምን የለም እሱን ይሞታል ስራን ቆማል ሌላ የለም እኔን በቃ እጁን እግሩን ያዙና ልጆቹ የት አስቀምጡ ሰራሉ እኔን አሞኛል በሽተኛ ሆንኩ እኔ ይሄን እኔ ወይዘሮ ነው አባቱ ጌጎ ነው ይባላል ስንት አመት ነው ቆይቷል እሱ አሁን አይደለም እዚህ ጋር ቤት የለም ምን የለም ሜዳ ነው እኛ ብቻ እዚህ ጋር ወርወራሉ እንጂ ማንም የለም እዚህ ጋር ነው በፊት አለ እዚህ መጥቶ አሁን ይኸው ማንም የለም እኔ የቤቶቹ ጋር የኖረ ሰው ነው ማንም የለም እዚያ ላይ ሜዳ ላይ ነው አለ ሜዳ ላይ አለ ጊዜ መቼስ እሱ ደግሞ ሌላ ሰው ሰጥቶ እሱ ምትክ ዝም እኔ ሰጡ መሰለኝ እዚህ ነው እዚህ መጣ መንግስት ነው ሰጠ ሜዳን ዝም ብሎ መጥቶ ምን የለም ሜዳ ግምድ የለም ምን የለም ዝም ብሎ ወርወሩና በቃ እዚህ መጥቶ እቺ ቦታ ሰጥተዋል ተወለድነው ወደ ከተማ ነው ግን እዚህ አዲስ አበባ ነው ግን ቤታችን ፊጋ ነበር እሳካ እንደዚህ መጥቶ በዛ ጊዜ በትግሪዎች ዘመን መጥቶ ተነሱ አላት አስወጣቸው ቢያንስ 1500 ካሬ ሆነ ከገበሬ ልጅ ገዛ ነው ከዛ ሲያስወጧት እሷ ልጁን ይዛ ሄደች ያኔ መሄድ አይችልም ተአዝላው ሄዳ ከንቲባ ቢሆን በቃ ይሄ ልጁን ውሰደው ነው ያልፈልግም ልብስ እያጠብኩ ደግሞ ቦታዬን ትቀማብኛል እስታ በቃ ሰምቶ እዚያ ያሉትም ከዚያ አዝኖ ይህን ቦታ ሰጧት ባለቤቱ ሸመኔ ነው ልብስ ይሰራል እኔ ጠላ ይሸጣል ቀን ስራ ይሰራል ዞሮ ልብሱን ታጥፋል ቀን ስራ ይሰራል እኔ አልሰረ ነገሩ የለም ከዚህ በኋላ በቃ ልጆቹ እቺ አሁን ዘጠነኛ ክፍል አለችው የታመመ በኋላ ቤት ውስጥ አስቀመጡም እሮጣለሁ ጠፋለሁ ስል እስቲ ጎመኑን ቢሆን እዚህ ጋር ተኪ ድንቹን ቢሆን ተኪ ልጆቹ ጠብቶ ይቀራል አሉ ማዕከል ላይ ደግሞ አባቱ መኪና ጋጭቶ በሽተኛ ሆነ ማንም የለም ኋላም ፊቱን የለም ስለዚህ አሁን ጎመን ተክላለሁ ድንች ተክላለሁ ሁሉ ነገር እዚህ ጋር ይሰራሉ እኔ
እዛ ደሞ ጎመኑን ተነስተና ለቅም አርጉና ወደ ገበያ ዘማዶ አለ ገበያ ሂጄ አንድ ሰዓት ላይ ሽጬ ነገሮቹ ሰርክፈ ይመጣል እኔ ስራ ጎመን ነው ድንች ነው እኔ እዚህ ጋር ቤት የለም ማንም ሰው የለም አሁን ያው ጉልበት የሌለ ሰው አቁም የሌለ ሰው ወሮን ደግፎ ምን ብሎ በቃ አሁን ይሁን ነጻውቶ ምንም አሁን የለም ጥረታ የለም ያው ሻማ ሰራሉ አሁን ይሄ ቀን ደርሶ ይሞታል አባቴ ምንም አሁን የለም አባታችን ያለ በሽመና ነበር የምታደረው አሪፍ ነበር እሱ በቃ በመኪና አደጋ እንደዚህ ሲሆን 20 አመት ሙሉ አልጋ ላይ ነበር ይወጣል እናስገባለን ያው ባያ ባልክ ባያ አንድ 20 አመት ከሞላ በኋላ ሞተ 20 አመት ሙሉ እሱ አይሰራም ግን ባይሰራም ሲኖር ደስ ይላል ነበር ትራፊክ ኮንትሮል ማ ሹፌሩ ማልተያዘ ማንንም ይለማ ለኛ በጣም ልጆች ነበር ሹፌሩ ማልተያዘ ያው አሳከምን እሷም ጠላ ነበር ምሽጦ ያኔ እሱ መኪና ሲገጨው ጠላ ይሽጠች ነው የዞርሽ ጠላ ትሽጥ ነበር በፊቱ ቢሆን አሁንም በሽተኞቹ ወይ ጠፋል ብሎ እንጂ ወይ ዞሮ እኔ የጋ ሰራ እኔ አንድ በሽታ ይሄ ነው አሳብ ጭንቀት እኔ ይገልሉ እንዴት ይኖራሉ በፊት ቦታ ቀማል አንድ ሀብቶቹ መጥቶ አሁን እኔ የት ይኖራሉ በምን ይበላሉ ካባ ሞልቼ ወገቡን እስከ በጠሶ ድረስ ስንት መከራ አይቼ ሞልቼ ነው አሁን አፈሩ ምኑን ይዘን ተክላሉ አሁን ያው ተከለ ቦታ የለም ቀኑና ማታ ማታ መተኛት የለም ይሄ ቤት ብቻ ሆነ አሁን በህግ አምላክ ታውት እስቲ እኔ እኮ ሰው ነው ኢትዮጵያ ነው ሌላ ሀገር አይደለም ሲል ዝም ብለህ ህግ ምን አለ ህግ የለም በቃ ምን ህግ አለ ዝም ብለህ ቡቱቱ አንቺ ያለ ቦታ ገብቼ እሰራለሁ ይላሉ እሺ ምንም አቁም የሌለ እኛ ጋር አትናገር በሽተኞቹ እሺ አቁም ምን አለ ህግ ይሁና ታራ እኔ ገና ህግ ብልቱ ነው ወጣሉ አቁምም ይሁና ማንም የለም ሲል እሺ ብየ ታውኩን አሁን ያው ያው ይሄ ነው ሌላ ምንም እነሱ አንድ ነገር የለም ጎመን ቦታ በፊት እንት ነበር አንድ እዚ ድንጋይ ነበር ንፈልጦ እዚ ሰፈር ራሱ ከገባን በ94 ላይ ገባ ነው 20 አመት ምንም ነገር የለም ቦታው ላይ ምንም ነገር 20 አመት በመኖር በሰዓት ፋዘር መኪና ገጨ ሲገጨው እሷም እሱም የውጡ እየጠፉ የውጡ ይጠፋሉ አጥርም የለም ነበር ያን ጅብ ብቻ ነው ማዘር እንደዚህ ከሚሆኑ በኋላ ልጆት አንድ ነገር ከሚሆኑ እኔ ቦታው ልስጦት አቶ ሰይድ ይባላል እኔ ቦታው የራሴ ቦታ ነው እኔ ልስጦት ቢቀንሞት መንግስት መቀማት ይችላል ግን አንድ ግለሰብ መቀማት አይችልም ብሎ ሰጣቸው ቦታውን ሰጣትና አፈር ጉርጓር ነበር አንድ ስንጠት አፈሩ ሞላና እዛ ላይ መዝራት መትከልና ምን ጀመረ በመትከልበት ከጊዜ በኋላ አሁን 2000 ስንት ላይ መጣና ውጡ ተዛ ተሰራበት ቦታው ላይ ከተወሰደ በኋላ ጎመኑ ካቆሙ በኋላ እኔ ራሱ በጣም ተናደርኩ በጣም ምን ይሰማኛል እኔም እዛ ነበር እዛው ተክላለው ማዘርም ተክላለች በቃ ምንም አናጣም ምክንያቱም በየቀኑ ግቢ ውስጥ ውሃ ስላለ ስለምን ውሃ ስለምንደፋበት ጎመን እናገኛለን ምንም የቸገረን ነገር የለም ጎመኑ በጣም ገቢ አለው ደሞ የሰፈር ሰውም ይገዛናል ለለቅሶም ለድግስ ለጽዋለም ምናም ለብዙ ነገር የመጣ ይከኛ ላይ ወስዳል ሲወስዳውን የ300 ብር 300 ብር አይሰጡም 500 600 ብር ለልጆቹ ልጆች መጠጫ ብሎ የሰፈር ሰው ይሰጣል የሚገዙ ሰዎች ጎመን ይሰጡናል ዘጠኝ ነበርን አባታችን ሞታ አሁን 8 ነው ያለነው ከእናቴ ጋር ማለት ነው ሶስቱም አመሯቸውን የሚያምሩ እሱ አማኔል ተኝታ ነበር ፋንቱ አማኔል ተኝታ ነበር አንድ ወር ነው ሁለት ወር ተኝታ ነበር አማኔል በተኛችበት ሰዓት ጥሩ ነበረች በጣም ራሷን ትቆጣጣለች አሁን እኮ ራሷ ምንም አታውቅም ራስን ሞዴስ ራስ የምታረግላት ዮሮ ሲመጣ ራስን የምትቀይርላት ራስ አስበ ነው እንጂ አሁን እሷ ምንም ነገር አታውቅም አውቶ ቢጥሏትም ትሄዳለች እና እሷን የምጠብቀው እሷን በአሁን ሰዓት አንደኛ ነው ከሴክሽን አንደኛ ነው ተወጣው ልክ ዘጠኛ ክፍል ተማሪ ያለች ምን እንደነካታለች ዛሬም ጸበል ቦታ ሄደን በናላና መተት ነኝ ቀበ ካሊፎርኒያ ቆርጣን ነው ሰርንባታለች
هاجروا إهلون إهلون كربونا عند إهلون عند وها إني إراسة سات على إني إراسة أيبانم أون إني تاتفا لو أركون إني كايرا لو إني على كومس يا وزن بلو ينورا لو إني كارا استفاد أري إني ترى جزء ما تشس مانجست تشجر لو إني ليلا ما أني ما أني إستان ولكن هناك الكثير من المشاهدات التي تتمكن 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 من المشاهدات أتقبابه، عندي دنا يونان عندي أنت كأي رب، سمع مرو. عندنا كنا سوقا من الرأس تسقانه، هي أما بيتي ما رمي سطوتان، إني سطوتان ده سيلنا، السو، تنقطع وتم بتفاتلو، رابع يشلو، كرابو يجوال، مقبس يعني يجوال. سوام رابحتنا سوام بتأمي تلقيش راب ترى شو ما هي تتفلق بفيت قوم منا دنيش بمشت بساط سوام تجزع له شو ربنا قوم منا دنيش وسط تاقوم يا ماني مريت ما قومت لكن هات مريت وسط يودك بعد ودا تمسي بل تواتي بلا لو هيك سات لنا جين تلال يودك هذا ما هي مريت بيقوم شالال كم يموتوا بيقوم شالال يعني بلنا قومنا مريت ونجي مريت ولا وتنبره مجب سيقوم يقومون ستو يقومون يعني بكن جابي ميكابا سيكوارات لا اقوم نمرات جي اماني لا اون ميكاتا تلا نجاون كاتارولا توي جي مدات نمت لا ولتو سوي كاتيتا إيش إنن أموينال بشتينا هون كوني إيهم أهم شن تاتشو ما قاوني شنال بكن سوستي من كير بجزال مكنا تم يا ماني المدايز كبر نبى كالبرو يكبر نبى يور كادو عندي ما زيور كوبن دنا جت يوم تون بس أنا هنا فوقي يعني بس جوا تجلس كمان بس ما تام نبى من هنا فوقي أنا بموت ما تات كان نفس الفكر تمر يعني ولكن أنا أقول لك أون أكماتن دمو لنتنا لنتنا يوري لا لا دا كبرنا درسونا سكارات سكام اسمه توبر تيكا اسمه توبر دمو يكاب در كيت النبات على وأنا أقول لك أن أنا أتمنى أن أكون في المدرسة وأنا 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 أتمنى أن أكون في المدرسة أبراهيم سلاس أربعة رات ثا أنت إيردين بيك أنو نما ثات ألوت نو ليلة أقوم قلبا في اللي منس ليلة ما نالي
ማን አለ ማን ወንድም አለ ማን እህት አለ ማንም የለምኩ ልጆቹን ያው ታቃሉ ቤቱን መጥቶ አለን ቀምሶ የሌላን የተወቀ ቤት ነው ሁላችሁም ሌላ ምን ይላል ጎበዝነች ሴትም ነች ወንድ እሱ መኪና 20 አመት አልጋ ላይ በተኛበት ሰዓት እንደ ሴትም እንደ ወንድም ተሰራ ነበር ተተክል ነበር ተቆፍር ነበር ከሰው ጋር በብዛት አትገናኝም ጧት ቤተክርስቲያን ትሄዳለች እዛ ድርሳን ሲነበብ ታዳምጣሽ ከልጆቿ ጋር ከዛ መጣ ወደ ጎመኑ ላይ ልጆቿ ለዛ ጎመኑስ ቁጭ ብላ ተክላ በቃ እሱን ሽጣ ምናምን አሪፍ ነበር እንጃ ነው በጎመን እኔ ራሱ ደስ ይለኝ ነበር ጎመን በምን ተክልበት ሰዓት በጣም ደስ ይለኝ እንዴ አንድ ቀን ይሻልቹ አላደልኝ ሁለት ቀን ይሻልቹ አላደልኝ እንዴት አይሻልቹ አንተ እኮ ስራ የለመዳይ ስራ ተዋኮ በቃ አንተ ኑር ኑር አይልምኩ እኔ እኮ ስራ ይሰው እንደ ወንዱ ቆፕሬ ምን ብሎ ታክየ ስንት ነገር አይተው እዚህ ጋር ገበያ ሄሮ ሰው በእናታችሁ ጎመን አለ ይላሉ እዚህ ጋር አለ ይላሉ ሽጦ በልቶ እና አንድ ነገር ዳቦ ልጆቹ ይዞ ይመጣል ምን ይዞ ይመጣል አሁን እጁን እግሩን ታጥፎ ቁጭ ብሎ እንዴት ታው እንዴት አይመረርም ሰዎች የተገናኘንበት ከዛሬ 4 አመት በፊት አካባቢ 2012 አካባቢ ነው። ወይዘሮ እርጎጌ ይባላሉ። ባለቤታቸው አቶ ተስፋዬ ኃይሌ ይባላሉ። እንግዲህ በዚያን ጊዜ እኔ ያገኘኋቸው ወረዳ 9 ለጉዳይ መጥተው ነው። ከሶስቱ በሽተኛ ልጆቻቸው ሁለቱን ይዘው መጥተው ነበር። በዚያን ጊዜ እንግዲህ እንደተባለው የበሽተኛ ልጅ አጠቃላይ ያዙት ስትመለከተው ትንሽ አስቸጋሪ ስለነበር እዛ ወረዳ ላይ መጥተው ስመለከታቸው ያው በተወሰነ መልኩ ዲቴይል ቀረብ ብዬ ለማወያየትና ለማናገር ሞከርኩኝ። ትውቃችን እንግዲህ ከዚያን ጊዜ ጀምሮ ነው ማለት ነው። እኔ ከደቡብ አካባቢ ነው የመጡት፣ ጋሞ አካባቢ ነው። በዋናነት በደንብም ደግሞ የሚችሉት ጋሞኛ ቋንቋ ነው። በተለይ እናታችን ወይዘሮ አማርኛ ብዙም አይችሉምና እዚህ መጥቼ ያለውን ሁኔታ የቤተሰቡ ሁኔታ ለማየት ሞክሬ ነበረ። እንግዲህ እንደተባለው በዚያን ጊዜ የሚመጡት ወደ ወረዳው ጉዳይ ይዘው ነበር። ይሰሩበት የነበረው ይተዳደሩበት የነበረው መሬታችን ተነሳብን፣ በሌሎች ግለሰቦች ተወረረን፣ ስለዚህ ወረዳው መፍትሄ ይስጣል በሚል ሐሳቤ ነበር የመጡት። እስከዛሬ ድረስ መፍትሄ ባያገኝም እኔም ደግሞ ዝም ብዬ ያው ከቤተክርስቲያን ልጅነት አንጻር ብቻ ያለውን ችግር መስማት እንዲሁም ደግሞ መጥቶ አይዟችሁ ማለት ከማለት በዘለለ ያን ያክል ብዙ ያደረኩት ነገር የለም። ግን ጉዳዩ ወደ እንደዚህ አይነት ሚዲያ ወጥቶ አንደኛ ዘላቂ መፍትሄ እንዲያገኝና በተለይ በተለይ የነዚህ የሚገርም ቤተሰብ ነው። ልጆቻቸውን በደንብ ነው ወደዋቸው አፍቅሯቸው መለያየት አይፈልጉም። እንደው ለሌላ አካል እንኳን ይሄ በሽተኛ ልጆች ለሌላ አካል እንኳን ይሰጥ ቢባል በፍጹም አይፈቅዱም፣ ፍቅር አላቸውና። ነገር ግን አሁን እጅግ በጣም እየተቸገሩ ያሉት ምንድነው አማኑኤል ሆስፒታል መድኃኒት ይወስዳሉ። መሬቱ ከተወሰደባቸው ወዲህ የገቢ ምንጭ የላቸው። ሊዲያ ተስፋዬም እንግዲህ ሶስተኛ ልጅ ናት ከቤቱ። እሷ ናት እንግዲህ ሌሎቹ ከእሷ በታች ያሉት ተማሪዎች ናቸው። የቀን ስራ ሰርታ ልብስ አጥባ አንዳንድ ነገሮችን እንደው የወር ገቢያን ያክል የተሻለ ነገር ባይኖረውም በእሷና በእናታቸው ትከሻ ነው። አባታቸውም ከዛሬ 20 ዓመት አካባቢ በፊት ጀምሮ በመኪና አደጋ የተጎዱ ስለሆነ ያን ያክል መስራት የሚችሉበት ሁኔታ አልነበረምና እነዚህ ሁለቱ ሰዎች ናቸው ይህን 8ና 9 ቤተሰብ አካባቢ ይዘው እስከዛሬ ድረስ የቆዩት። እንግዲህ አባት አሁን ከአመት በፊት በህይወት የሉም። አሁን ባለው ደረጃ እነዚህ ሰዎች ናቸው ያሉት። የሚበላ ሲጠፋ በተለይ በተለይ ሁሉ ጊዜ ስመጣና አንዳንድ ጊዜ ስንወያይ በጣም ብሶታቸውን የሚገልጹትና በጣም የሚያዝኑት ልጆቹ ሲርባቸው ብቻ ያለቅሳሉ፣ ሲርባቸው ያለቅሳሉ። መድኃኒቱ ሲወሰድ ደግሞ ከረሃብ ጋር አብሮ ስለማይሄድ መድኃኒት አይሰጧቸውም፣ እንዲወስዱ አያደርጉምና መድኃኒት ወስደህ ውሃ ብቻ ጠጥተህ መዋል ስለማይቻል ከዚሁ ጋር በተያያዘ አሁን ሁሉ ጊዜ ለሚያገኙት ሁሉ ማልቀስ ነው። የፍትህ ያለህ የሚል ጩኸት አሉ።
ከዚያ ውጪ ደግሞ በረሃቡም በመኑም በጥሙም መሰረት የተደረገ መድኃኒት ከመውሰድ ስለተገደው በተለይ አሁን ሁለቱ ልጆች በዋናነት ራሳቸውን መቆጣጠር አይችሉም ንጽህናቸውን መጠበቅ አይችሉም ራሳቸውን መመገብ አይችሉም ስለዚህ ሁሉም በድጋፍ ስለሆነ እነዚህ ሰዎች ይሄን ያክል ሸክም ተሸክመው ያሉና እጅግ በጣም ትልቅ ትብብር የሚያስፈልጋቸው ሰዎች ናቸው። እነዚህ ሰዎች እንግዲህ እንደተባለው ችግሩ ሰፊ ነው። ልጆቹንም ለሌላ ለሚመለከተው አካል ለመንግስትም ቢሆን ሰጥተው ከነሱ እንዲለዩአቸው አይፈልጉም። ያን ያክል ሊረዳልን የሚችል የልጆቻችን ችግር ሊረዳልን የሚችል የለም ብለው ስለሚያምኑ እነሱ ውሃ ጠጥተው እንኳን ቢሆን የሚያገኙትን ትንሽ ነገር ለበሽተኛ ልጆቻቸው ነው የሚያደርጉትና በተለይ እዚህ ቤት ችግር ትልቁ ድርሻ ትልቁ ችግር ነው ያለው አለመብላት አለመጠጣት መራብ ትልቅ ችግር አለ። ከዚህ ጋር ተያይዞ የሚመለከተው አካል እዚህ አካባቢ ያለው በተለይ አማኑኤል ሆስፒታል መድኃኒት አምጥተው ሲጠቀሙ ትንሽ የሚበላ ነገር ትንሽ ሲገኝ መድኃኒት መጥቶ ሲወስዱ የተወሰነ ራሳቸውንም ትንሽ በረሃብ ጊዜ የሚጮሁት በተለይ መሳሰሉት ችግሮች ሁሉ ትንሽ ይቀረፍላቸዋልና ከዚህ አንፃር እነዚህ ዘዎች ኢኮኖሚካሊ መርዳት የሚፈልግ ሰው ካለ እንደው በትልቁ ትልቁ ችግር በረሃብ ስለሆነ እዚህ አካባቢ መርዳት የሚችሉበት ሁኔታ ቢኖር በጣም ደስ የሚለው ደግሞ ከነሱም አንደበት የምሰማው የሰው እጅ ማየት ብዙ ጊዜ አይፈልጉም። መሬታችን ተመልሶልን በጉልበታችን ጥረን ግረን ሰርተን ነው እነዚህን ልጆች መደገፍ ያለብን እንጂ ሰው ዛሬ ቢሰጥህ ነገ ሊያጣ ይችላል። ስለዚህ ትልቁ እንዲሆንላቸው የሚፈልገው የፍትህ ጉዳይም ስለሆነ እንዲህ ሁለቱ ነገሮች በትልቁ መታየት ያለባቸው ይመስለኛል። ከዛ ውጪ እንግዲህ በተለይ እንደተባለው የህክምናው አካባቢ ያው የሁሉ ጊዜ ጥረት ነው የሚጠይቀው በአንድ ጊዜ ሊድን የሚችልም ነው ተብሎ የማይታሰብ ስለሆነ ዞሮ ዞሮ የሚመለከተው አካል ሁሉ ችግሩን አይቶ ተረድቶ በልዩ ልዩ አድራሻ መሰረት ተደርጎ እንደሱ ተጠይቀው የሚያስፈልጋቸውን ነገር ሁሉ ማድረግ የሚቻልበት ሁኔታ ቢኖር የተሻለ ይሆናል የሚል ሐሳብ ነው ያለኝ። እጅግ በጣም ግን የሚገርመው ፍቅር አለ እዚህ ቤት አሁን በዚህ ደረጃ ተሆኖ ፍቅር አለ። ከዛ ውጪ እንዳልኩት እኔም አንዳንድ ቀን ብቻ እንዲሁ ዝም ብለን መጠተን እንዴት ናቸው አይዟችሁ ከማለት በዘለለ ያን ያክል የምናደርገው አንዳች ነገር የለም። ግን ሰው ይፈልጋሉ እኒህ ሰዎች መድኃኒትን ወስደው የሚመገቡት ምግብ ይፈልጋሉ። እንደተባለው የፍትህ ጉዳይ አለና እኒህ ችግሮች በእነዚህ ልጆች ቤት በዚህ ቤተሰብ ቤት ይህን ያክል ችግር አለና እንግዲህ ከእግዚአብሔር በታች ሰዎች የድርሻችንን ብናደርግ የሚል እስኪ ሞት ድረስ እኔ ሰርቼ እበላለሁ እሱ ነው ሁኔታኛ መንግስት ሁኔታኛ ኢትዮጵያ ህዝብ እኮ ነው። እኔ የትም አትጥሉ ሀላ ባላዛ ልጆቹን ውሰዱ ይሄ ነው ቃሉ። በቃ እኔ አይቻልኩም ልጆቹን ውሰዱ አንተ ጋር ሄሎን አቤት እዝጎ ሁሉ ቀን ይሄን ሁሉ ቀን እሱን ሁሉ ቀን ግን ሸልቻል። ይሄ የኔስ የሰራ ነገር እኔ ነፈጣሪ አቃሉ አሁን እሱን አያሉ ብሎ አይደለም ቀበሌ ወረዳ 9 ሄርኩኝ ሆና ችግርስ በቶ እዛ ሄሮ አይቶ ሁሉ ልጆቹን አይቶ እኔ እሱ የሰራ ነገር እኔ በአቡስት ከተቆ እኔ በአቡስት ካፕሎ ይሰጣል እኔ ለምን ምን ላርግ አባቴ ተው እስቲ ተው ተው እስቲ ሆዱ ፍጅ ተው አሳቡ ጭንቀት እኮ አንድ በሽታ እኮ ጭንቀት መሰላም በሽታ ምን አለ ቸናው
የዓለም መድኃኒት ክርስቶስ ቶሎ ና ኢየሱስ ቶሎ ና